ሰላም ጤና ይስጥልኝ ደከርማችኋል እንደሰንብታችኋል እኔ ሰላም ነኝ እግዚአብሔር ይመስገን ዛሬም በአዲስ ስራ ተገናኝተናል ዛሬ ደግሞ ይዤላችሁ የመጣሁት የምስር ቡጥጫ ነው ወይም ደግሞ እንደ ቪጋኖች አነጋገር የጾም እንቁላል ፍርፍር ነው እንዴት ነው ስራ የሚለው ነገር አብረን ያለን አብራችሁኝ ነው እንግዲህ የምስር ቡጥጫን ወይም ደግሞ የጾም እንቁላል ፍርፍርን ለመስራት የሚያስፈልግ ግብአት በዋነኝነት እዚህ ጋር ምስር አለ የተከካ ምስር አዘጋጅቻለሁ በመቀጠል ቲማቲም ዘይት ቃሪያ ቀይ ሽንኩርት ነጭ ሽንኩርት ኮረሪማ ጨው ቁንዶ በርበሬ እና እርድ ነው ምስሩን እዚህ ጋር አጥቤዋለሁ ከዛ ምን አደርጋለሁ መሰላችሁ ያጠብኩት ምስር ላይ ትንሽ እንደዚህ ውሃ ጨመር አረግና እንዲርስ አረጋዋለሁ ሲታጠብ የሚርሰው ነገር አለ አይደለ ግን ደግሞ የበለጠ እንዲርስ እንደዚህ ያረግበታለሁ ማለት ነው ከዛ እንደዚህ አንድ 10 ደቂቃ ጠብቀዋለሁ ከዛ አንድ 5-10 ደቂቃ ጠብቀ ነው ከራሰ በኋላ ምስሩ ምን እናረጋዋለን መሰላችሁ እንደዚህ የስሙዚ መስሪያ ማሽን ውስጥ እስከነ ውሃው እንደዚህ እንገለብጠዋለን እንፈጨዋለን ማለት ነው እንከድናለን እንፈጨዋለን ከዛ ይታያችኋል ልክ በቃ እንደ ስሙዚ ሲሆን ማለት ነው በቃ ዱቄት ሲሆን ታቆማላችሁ ማለት ነው መፍጨታችሁን ስትቀምሱት ራሱ አፋችሁ ላይ ያስታውቃል ልስልስ ይላል ማለት ነው ከዛ የሚቀጥለው ስራ ምንድነው መሰላችሁ ማረጋው እዚህ ጋር ውሃ ትንሽ ጨምርና ይሄን የሚያክልها ለምስሩ ማገንፊያ የሚሆን ማለት ነው ትንሽ ጨው አረግበታለሁ ትንሽ ዘይት አረግበታለሁ እንዲፍለቀለቅ አረጋለሁ ከዛ ይታያችኋል ሲፈላ አንድ ብርጭቆ ውሃ ነው ያደረኩት ለአንድ ብርጭቆ ምንድነው ስሙ ምስር ማለት ነው እንደዚህ የበጠበጥነው ምስር እንጨምርና እናገነፋለን ታችን እንቀንሳለን እናገነፋለን ይሄ ሮዞ ነው የምታዩት በደንብ መልኩን ቀይሮ በደንብ እስከሚበስል ድረስ ነው የምናገነፋው ከዛ ምን እናደርጋለን መሰላችሁ እዚህ ጋር የሞቀ ውሃ ላይ እንደ ሁሉ ጊዜ ምንድነው ገንፎ ስንሰራ የምናረጋው ሂደት ማለት ነው እንደዚህ ውሃ ጨምሬ እሳቱን ቀነስ አርጌ እንዲንተከተክ አረጋለሁ እንዲበስል ማለት ነው የቀደሙ አስፓቱላ ሳታስፈልገኝ አትቀርም እዚህ ጋር ተቀምጥ ታቻ ሮዙ አሁን ወደ ቬጅ አይነት ከለር እየተቀየረ ነው
ከዛ አሁንም የቀድሙን አይነት ሂደት ከማማሲያችን ላይ እናላቅቃለን። ከዛ ትንሽ እንደዚህ ከፈት አድርገን የሞቀ ውሃ እንጨምራለን። እንደገና እናበስላለን። ይሄንን ሂደት እንግዲህ 3-4 ጊዜ አድርገን በደንብ አድርገን ማብሰል መቻል አለብን። አያችሁት እንዴት ቀለሙን እየቀየረ እንደሆነ? አሁንም እንደገና ውሃ ጨምረን እናበስለዋለን። እኔ አንዳንዱን ያው ድግግሞሽ እንዳይሆንባችሁ እንግዲህ አላሳየኋችሁም እንጂ በደንብ ማብሰል መቻል አለብን። ልክ ወጥውን እንደምናበስልበት ደረጃ ማለት ነው። አሁን ገንፏችን በጥሩ ሁኔታ በስሏል። ስለዚህ የማደርግበት ሳህን ላይ ወይም ትሪ ላይ ምን አደርጋለሁ መሰላችሁ? ትንሽ ዘይት አደርጋለሁ። በኋላ ላይ በቶሎ እንዲለቅ እዛ ያበሰልኩትን ገንፎ እንደዚህ ገለብጣለሁ። አሁንም ትንሽ እንዲላቀቅልኝ ስፓቱላ ኦፕ በግራጄ ስለሆነ ትንሽ አመለጠኝ ዘይቱ። ምንም አይደለም። ባይሆን በኋላ ላይ ዘይቱን እንቀንሳለን። እንደዚህን አድርገውና እንዲበርድ አደርገዋለሁ። በኋላ ላይ ለማንሳት እንዲመችንና በቶሎም እንዲበርድልን ማለት ነው። ተቻላለ እዚህ ጋር ከበረደ በኋላ ውጪ ከቀዘቀዘ በኋላ ከዛ የበለጠ እንደም እንዲቀዘቀዝ ከፈለግን ትንሽ ቆይተን ፍሪጅ ውስጥ እንከተዋለን ማለት ነው። በደንብ ቅዝቅዝ ያለ እንዲሆን። አለበለዚያ ግን እንዲ ውጪ እንዳለ እንዲበርድ እናደርጋለን በንፋስ። ከዛ እኛ ደግሞ እስከሚበርድልን ድረስ እንግዲህ እሳታችንን ለኩስና መጥበሻችንን ጥደን ትንሽ እንደዚህ ዘይት አድርገን ቁሌታችንን እናቁላላለን። ለዛ ደግሞ እዚህ ጋር ያዘጋጀሁትን 2 ሽንኩርቶች ከትፋለሁ። እዛ ሽንኩርታችንን ጨምረና እናቁላላለን። ከዛ ሽንኩርታችን ደግሞ እስከሚጠበስ ድረስ ነጭ ሽንኩርታችንን እናዘጋጃለን። ትበቃናለች። ከዛ በዚህ መልኩ ሲጠበስ ታይቷል። ነጭ ሽንኩርታችንን እንጨምራለን። ትንሽ እንዲጠበስ በጣም በጥቂቱ ጠበስ እንዲደረግ እንተዋለን። ከዛ እዚህ ጋር ያዘጋጀነውን ቲማቲም ከተፍ ነው የማረገው። እንዲታይ ስለምፈልግ ነው። እናንተ መቀጥቀጥም ትችላላችሁ አሊያም መፍጨት።
ስለዚህ በዚህ መልኩ ጠበስ ካረኩት በኋላ ነጭ ሽንኩርቱ ምን አደርጋለሁ መሰላችሁ እዚህ ጋር ያዘጋጀሁትን ቲማቲም ጨምራለሁ ያመለጣል እንዴ አንድ ተገኘ ከዛ አሁን ደግሞ ምን እናደርጋለን መሰላችሁ እዚህ ጋር እንዲቀዘቅዝ ያስቀመጥነውን ምስር እንደዚህ እናወጣና ከፈለገ እንደዚህ በቢላ ማድረግ እንችላለን ለኔ ግን ቀላሉ የትኛው መሰላችሁ እንደዚህ ይዝና እንደዚህ በፒዛ መቁረጫ መከታተፍ በፉድ ፕሮሰሰርም መፍጨት ትችላላችሁ ማለት ነው አንድ ጊዜ እንትን ካላችሁት በኋላ ብዙም ባይከታተፍ ጥሩ ነው ግን ደግሞ እንደኔ እንደዚህ ቀላል ነው እንዲቀለኛል ብላችሁ የምታስቡ ከሆነ እንደኔም እንደዚህ ብትፈልጉ በቢላ ብትፈልጉ እንደዚህ በፒዛ መቁረጫ መቆራረጥ ትችላላችሁ እንጋም እናቁላላለን ከዛ ያቁላላን እርድን ጨምራለን ኮሮሪማ እንጨምራለን ጨው እናረጋለን ቁንዶ በርበሬ ሁሉንም ባንድ ላይ ምክንያቱም ገንፎ ውስጥ ጨምረናል ጨው አሁን ደግሞ ምን ጨምረው ሶስ ውስጥ ነው ማለት ነው ሳልሳው ውስጥ ከዛ አንድ ላይ ሲዋሃድ ሁሉም ጥሩ የሆነ ጣዕም ይኖረዋል ማለት ነው ከዛ እንደዚህ በደንብ ድቅቅ ካረግነው በኋላ ልክ የእንቁላል ፍርፍር ቅርጽ ሲይዝልን ማለት ነው ያቁላላነው ቁሌት ውስጥ እንጨምረዋለን ከዛ በቁሌቱ ልውስ እናደርገዋለን አሁን ሳት ሲነካው እንደገና መጣበቅ ይጀምራል ትክክለኛው በቃ እንቁላል ፍርፍር ቅርጽ ይዛል እንደ ተከተፈ አራት ማዕዘን እንደሆነ አይቀመጥም ለማለት ፈልጌ ነው ታይቷል አሁን የበለጠ አብሮ እንዲቁላላና ይሄ ደግሞ የመጠባበቁ ስሜት እንዲመጣ ማለት ነው ክዳንን ከድነውና ትንሽ ሰዓት ላይ እናቆያለን እኛ ደግሞ እስከዛ ቃሪያ እናዘጋጃለን አያችሁት የመያዙ ነገር አሁን እንደዚህ እየመጣ መያዙ እንግዲህ የሚያገለግለው ምንድነው መሰላችሁ እንፋሎት ሲገባና እንፋሎት ሲወጣ ቁሌቱን ቃና በደንብ ይወስዳል ማለት ነው ትልቁ ሚስጥር እሱ ነው እንጂ የቅርጽ ችግር የለብንም አይደል መጀመሪያ በተሻለ መጠን
እንቁላል ፍርፍር እንዲመስል አድርገን የከተፍነው። ታያችኋል። አሁን በደንብ ተዋህዷል ሁሉም ነገር ቅመሙ ከምስሩ ጋር ማለት ነው። ስለዚህ ያዘጋጀሁት ቃሪያ አለ፣ ሁሉ ነገር ቀምሼዋለሁ። ጨውን ቅመሙ በተመለከተ እንደዚህ ቃሪያውን እጨምራለሁ። ቀዩ ቃሪያ ግድ አይደለም፣ አረንጓዴም የፈለጋችሁትን ማድረግ ትችላላችሁ። ስለዚህ እሳቱን አጠፋለሁ። ጨረስኩ ማለት ነው። ከሳቱ ላይ ፈቀቅ አደርጋለሁ። አሁን እንጀራችን እንደዚህ እናዘጋጃለን። ቡጥጫችንን ወይም የምስር የጾም እንቁላል ፍርፍራችንን እንደዚህ እናወጣለን ማለት ነው። ያችሁት ለመብላት እንኳን እንዴት እንደሚጋብዝ እንዲሸፈንፈን አድርገናት እንደ ፍርፍር ከዛ ጋጥ እናረጋትና እንቀምሳታለን። በእርግጠኝነት የምስር የጾም እንቁላል ፍርፍር ወይም የምስር ቡጥጫ ቀምሳችሁ አታውቁም። በእውነት ቅመሱትና መልዬ እናመሰግናለን እንደምትሉኝ በጣም እርግጠኛ ነኝ። እውነቴን ነው የምላችሁ፣ በጣም ነው የሚጣፍጠው። ቃል የለኝም። በቃ እኔ የምላችሁ ስሩ፣ ሞክሩት ነው የምላችሁ። በቃ ቤታችሁ ውስጥ ሆኖ ጊዜ ሲኖራችሁ ሞክሩት። እንግዲህ ዛሬ ሁለት ነገር ነው ያየነው። በአንድ ጠጠር ሁለት ወፍ እንደሚባለው ማለት ነው። እንደሱ አልተረቱም። ፍቀዱልኛ እኔም ተርተ ለማንኛውም ሁለት ነገር አይተናል። አንደኛው ምንድነው በምስር ቡጥጫ እንደሚሰራ ማለት ነው ያየነው። ሁለተኛው ነገር ደግሞ የምስር ዱቄት እንኳን ባይኖረን በ5 ደቂቃ ውስጥ አርሰነው ምስራችንን በአንድ የመፍጫ ማሽን እንግዲህ ፈጨት አድርገን መጠቀም እንችላለን ማለት ነው። እነዚህ ሁለት ነገር አይተናል። በጣም እንደሚጠቅማችሁ ተስፋ አረጋለሁ። እንግዲህ ለዛሬ የነበረኝ የምስር ቡጥጫ ወይም ደግሞ የጾም እንቁላል ፍርፍር ይሄን ይመስል ነበር። አዲስ ናችሁ ቻናሌን ከወደዳችሁ ሰብስክራይብ ማድረጋችሁ እንዳትረሱ። የሰራሁትን ደግሞ ካደነቃችሁ በላይክ ፍቅራችሁን ግለጹ። በሌላ በቆንጆ ሙስራ እስከምንገናኝ ሰላም ሁኑልኝ። ባይ ባይ።